ሰላማዊት ዮሐንስ በመትወደው ሰው ሰርፕራይዝ ተደረገች። የምትወደው ሰው ማን ነው? ማንስ ሰርፕራይዝ አረጋት? እንዴት ሰርፕራይዝ ልትሆን ቻለች የሚለውን እስከ መጨረሻው ከኔ ጋር በመሆን ይስሙ። ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? በአገር ውስጥም በውጭም ያላችሁ ፍቅር አንድነቱን ሰላም ሁሉ ይስጣችሁ። የምትወዱትን ነገር ያሳካላችሁ፣ ጤናችሁንም ይስጣችሁ። ዛሬ እንግዲህ ስለምትወዱት ነገር ብዙ ነገር አወራሁኝ። ያው እንግዲህ የምትወዱትን ነገር ይስጣችሁ ያልኩበት ትልቁ ምክንያቴ ደግሞ በመግቢያዬ ላይ እንደተናገርኩት ሰላማዊት ዮሐንስ የምትወደው ሰው ሰርፕራይዝ አርጓታል፣ ወይም ደግሞ የምታደንቀው ሰው ሰርፕራይዝ አርጓታል። እንግዲህ እናንተም የምትወዱትን ነገር ፈጣሪ እንዲሰጣችሁ ያው ምኞቴ ነው። ሰብስክራይብ ማድረጋችሁን እንዳትረሱ፣ ከኔ ጋር መሆናችሁንም እንዳታቆሙ። ላይክ ኮሜንታችሁም ያስፈልገኛል። ሰብስክራይብ ስታደርጉ የቤል ምልክቷን ንኳት፣ ሁሉ የምለቃቸው ቪዲዮዎች እንዲገቡላችሁ ማለት ነው። የቤል ምልክቱን ካልነካችሁ ግን እኔ ስልክ ኖቲፋይ ስለማያደርጋችሁ ወይም ኖቲፊኬሽን ስለማይገባላችሁ ቪዲዮዎችን በየጊዜው መከታተላችሁ ማለት ነው። እንግዲህ ወደ ሀሳቡ ወይም ወደ ዋናው ጉዳይ እንገባለን ማለት ነው። እንግዲህ ሰላማዊት ዮሐንስ በምትወደው ሰው ሰርፕራይዝ ተደረጋለች ማለት ነው። ያ የምትወደው ሰው ማን ነው የሚለውም ደግሞ አሁን በቀጣይ እናወራለን ማለት ነው። እንግዲህ ሰላማዊት ዮሐንስ ከትናንት ወዲያ ዲጄ ኪንግስተን ጋር ሂዳ ቃለ መጠይቅ እያደረገች ነበረ እና ዲጄ ኪንግስተን ጋር እያደረገች በነበረው ቃለ መጠይቅ ዲጄ ኪንግስተን ስለ ብዙ ነገር ጠይቋታል። ስለ ትውልድ ቦታዋ፣ ስለ አኗኗሯ ብዙ ነገር ብቻ። ሰላማዊት ዮሐንስ ማናት? ምንድን የሚያስደስታት? ምን አይነት ሰው ናት ብሎ ጠየቃት። እንግዲህ ሰላማዊት ዮሐንስ ከዚህም በፊት ስትናገር እንደነበረችው የምትወዳቸውን ሰዎች ተናገረች ማለት ነው። ዲጄ ኪንግስተን በወሬው መሀል አንድ ሀሳብ አነሳ ማለት ነው። ዲጄ ኪንግስተን ያነሳውን ሀሳብ እንዲህ ይል ነበረ። ፍቅር አዲስ ነጋ ጥበብን ትወጃታለሽ አሉ እና እንዴት ነው ከእሷ ጋር ያለሽ ግንኙነት ሲላት፣ እኔ ከእሷ ጋር ምንም አይነት ግንኙነት የለኝም፣ አድናቂዋ ብቻ ነኝ። በአካል ሁላ አግኝቻት አላቅም፣ ባገኛትና አድናቆቴን ብገልጽላት በጣም ደስ ይለኛል ስትል እሷም ትመልሳለች ማለት ነው። ዲጄ ኪንግስተንም እንግዲህ እንደምታውቁት ብዙ ጊዜ ብዙ ሰዎችን መድረክ ላይ ወይም ደግሞ እሱ ስቱዲዮ ሲያቀርብ የሚወዱትን ነገር ወይም ደግሞ ሰርፕራይዝ ማድረግ እነሱን ማስደሰት ይወዳል፣ ወይም ደግሞ ለምዶበታል። ስለዚህ ሰላማዊት ዮሐንስም ላይ ያደረገው ያንን ነው ማለት ነው። እንደ ቀልድ ስለ ፍቅር አዲስ ነጋ ጥበብ ብዙ አወሩ። ብዙ ካወሩም በኋላ በወሬያቸው መሀል ፍቅር አዲስ ነጋ ጥበብ አሁን ላይቭ ላይ ናት፣ ወይም ደግሞ ፍቅር አዲስ ነጋ ጥበብ ልታገኛት ነው አላት ማለት ነው። ሰላም ቀልድ ነው የመሰላት። ሰላም ከዛ በፊት እንደዚህ እያለች ስታወራ ነበረ፣ እኔ ፍቅር አዲስ ነጋ ጥበብን በአካል አግኝቻት አላቅም ወይም አይቻት አላቅም፣ በአካል ባገኛት ፌንት የምነቅድ ሁሉ ይመስለኝ ነበር ብላ ነበር። ስለዚህ ይሄንን ነገር ተጠቅመው ዲጄ ኪንግስተን እና አብሮት የነበረ አንድ ጋዜጠኛ ነበረ እና ሲሉ የነበረው ሰላማዊት ዮሐንስን እየቀለዱባት ሁላ ነበረ። እኔ ልደግፋት ፌንት እንዳትነቅድ ምናምን እያሉ ነበር እና ላይቭ ላይ ያገናኟቸዋል ማለት ነው። ፍቅር አዲስ ነጋ ጥበብና ሰላምም ለመጀመሪያ ጊዜ በዲጄ ኪንግስተን ስታፍ በዲጄ ኪንግስተን ፕሮግራም ላይ ቃለ መጠይቁ ላይ ላይቭ ይነጋገራሉ ማለት ነው። ሰላም ዮሐንስም ደስታዋን መቆጣጠር አቅቷት ስትንቀጠቀጥና ስትርበተበት እንደነበረ ዲጄ ኪንግስተን ከራሱ አፍ ተናግሯል። ስለዚህ ሰላማዊት ዮሐንስም በመቀጥቀጥና በመርበርበት ውስጥ ሁና ፍቅር አዲስ ነጋ ጥበብን ተዋራታለች ማለት ነው። ፍቅር አዲስ ነጋ ጥበብም እንግዲህ ጥሩ ጥሩ ነገሮችን ለሰላማዊት ዮሐንስ ትናገራለች። ጥሩ ድምፅ ነው ያለሽ፣ ጥሩ ጎበዝ ልጅ ነሽ፣ በዚሁ ቀጥይ፣ በርቺ ብላ የታላቅነቷንና የአድናቂዋን ደግሞ ፍቅር በጥሩ ነገር ወስዳ ጥሩ ጥሩ ምክሮችን ትመክራታለች ማለት ነው። እንግዲህ ሰላማዊት ዮሐንስም ምክሩን ተቀብላ በጣም እንደምትወዳትና በጣም እንደምትወዳት ሁሉ ያየ ነው። የስም አጠራሯ ሁላ ፍቅር እያለች ነበር ስጠራት የነበረው። ፍቅር በጣም አመሰግናለሁ፣ ፍቅር እንደዚህ ስላደረግሽ በጣም እንደዚህ ፍቅር እያለች ነበር ስጠራት የነበረው እና ሰላማዊት ዮሐንስ የምትወደውን ሰው በማግኘት ላይቭ ላይ ሰፕራይዝ ተደርጋለች። ሰፕራይዝ አድርገዋታል ማለት ነው። እንግዲህ ሰፕራይዝ ያደረገቻትም ፍቅር አዲስ ነጋ ጥበብ ናት በዲጄ ኪንግስተን አማካኝነት ማለት ነው። ዲጄ ኪንግስተንን እንግዲህ ሰላማዊት ዮሐንስ አመስግነዋለች። በጣም ነው የማመሰግነው ብላም ቃላት እያጠራት ነው ዲጄ ኪንግስተን የሚያመሰግነችው። እንግዲህ በጣም የምትወደውን ሰው ነው ያገኘችው። ያው እሷም እንዳለችው ከሆነ የፍቅር አዲስ ነጋ ጥበብን ዘፈን ስዘፍን ያደግኩት
በስለምወዳት ብቻ ዘፍናለሁ ይሷን ዘፈን እንጂ እንደዚህ ለዚህ ደረጃ የሚያበቃ ግንኙነት የለንም ምናም ብላ ለበረ። እንግዲህ በመጨረሻ ህልሟና ምኞቷ ተሳክቶላት ዲጄ ኪንግስተን አገናኝቷቸዋል ማለት ነው። እንግዲህ ዲጄ ኪንግስተንና ፍቅር አዲስም አይሆን ያወሩት ነገር አለ። እሱም ደግሞ ለምን ቤት ይዛታት መጣም ሰላማዊት ዮሐንስን ቤት ይዛትናና ያው ቤተሰብናት ካሁን በኋላ ተገናኝተን ማውራት አለብን ብላለሽ ማለት ነው ፍቅር አዲስ ነጋጥበብ። እንግዲህ ዲጄ ኪንግስተንም ይዟት እንደሚሄድ ቃል ገብቷል ማለት ነው። ስለዚህ ከሰሞኑ ደግሞ አብረው ፎቶ ተነስተው አብረው ጊዜ ያሳለፈው አዲስ ነገር ይኖራል በያስባሉ እሱንም ይጀላችሁ መጣለሁ። በመጨረሻም ዲጄ ኪንግስተን በዚያ አጋጣሚ ልናመሰግነው እንወዳለን። ምክንያቱም ብዙ አርቲስቶችን ባቀረበ ቁጥር የሚወዱትን ነገር ያረገ የሚያስደስታቸው ሰው ነው። መጨረሻ ላይ ጋብዛችኋለሁ ዲጄ ኪንግስተን ጋር ያረጉትን ቃለ ምልልስ። እስካሁን እኔ ጋር ስለነበራችሁ በጣም አመሰግናለሁ። ሰላም ፍቅር አንድነቱን ለእናንተ ለሀገሬ ልጆች እያልኩኝ እስካሁን እናንተ ጋር ብሬ ነበርኩት። እኔ አፍሮ ፕሮዳክሽን ነኝ። ሰላማችሁን ያብዛላችሁ። ፍቅር አንድነቱን ጤናውን ይስጣችሁ። እስከ መጨረሻው ከኔ ጋር ሆናችሁ ስለተከታተላችሁ አመሰግናለሁ። ተወዳጁ ድምጻዊት ሰላማዊት ዮሐንስ በምትወደው ሰው ሰርፕራይዝ ተደረገች። ምንም ማረጋ አይቻልም። ወዝ አዲስ ያደመጣችሁ ነው ተወዳጁ ብስራት ራዲዮ 101.1 ላይ ምንም ማረጋ አይቻልም። ተወዳጁ አድምጻዊት ሰላማዊት ዮሐንስ እዚናት እናና ዘመዲ አረ ያገረለች እናና ዘመዴ አለዋለውና ሲዘፈን በጎንደር እነክሳት ጌት እንጂ መች መለያ ነበር። አይበቃም? ይበቃኝ። ኪንግ ዴ ነው ደምጻው ነው። በጣም ያምራል። በደንብ ነው የምዘፍኘው። የፍቅር አዲስ በደንብ በጣም ወዳታለሁ። ባላስመስልም በራሴ ከለር እጫወታታለሁ። አልመርጥም። ፍቅር አዲስን ግን ግዴታይ ነው። ግዴታ ነው። ላይምሬ ግዴታ ነው። አግኝተሽ አታውቂያለሽ? አግኝቻት አላውቅም። ተይ እባክሽ። በእውነት? ዋው! ባገኛት እራሱ ፌንት መሰራት። ስለዚህ አታገኛት። ፌንት ከመሰራት አታገኛት። በእርግጠኝነት ፍቅር አዲስ እየሰማችን ነው። በእርግጠኝነት እርግጠኛ። ወዝ አዲስ። ሰላም ፍቅር አዲስን በጣም ነው የምወዳት አለች። ተቆጣረገው። በጣም ነው የምትወዳት። በጣም ትወዳታለች። አዲስ ደግሞ አሁን በቀጥታ የስልክ መስመራችን ላይ ነው የምትገኘው። ገምቻለሁ። ምንም ማረጋ አይቻልም። አዲስ እንዴት ነሽ? ሰላም ነው? ወዝወዝ እያልሽ ነው እንዴ? ታዲያ ከዚህ ብርድ ጋር ካላረኩ እንደዛ ወዝወዝ ካላረኩ ይባል። ሰላማዊት ዮሐንስ በጣም ነው የምወዳት። ድምጿን ብሰማ እንደውም ፌንት ነው የምሰራው አለች። ሰርፕራይዝ ለማድረግ ስቱዲዮአችን ገብተሻል። እንግዲህ በጣም ነው የማመሰግነው አዲስ። እስኪ አውራት። እሺ። አይ ሰላም። ታዲያስ ፍቅር እንዴት ነሽ? ደህና ነሽ? ታዲያስ እግዚአብሔር ይመስገን ሰላም ነው። እንዴት ነሽ? አለሁልሽ። በጣም ስሜታዊ ሆኛለሁ። የሚገርምሽ ነገር እንዴት እንደምወድሽ ለመግለጽ በጣም ቃላት ያጥሩኛል የምር። አዎ ቴንክ ዩ። ጎበዝ። በነገራችን ላይ በጣም ጎበዝ ናት። ኪንጎ ከልቤ ነው። በጣም ጎበዝ ናት። ንቁ ናት ደግሞ በዚህ ላይ አሪፍ ነው። የሙያ ደግሞ ከጉብዝና በላይ ያው ንቃትም ይፈልጋል እና ጎበዝ ነች። በጣም አመሰግናለሁ። በጣም ፍቅር ቴንክ ዩ። በጣም
ስሜቷን እንግዲህ መቆጣጠር በጣም ነው ከበደት። በታያት አዲስ ይሄ በጣም በቃ ደንግጣለች ላበላቦናለች። እንዴ አገናኘና እንግዲህ አንተ ማለት ከስቱዲዮው ደሞ ቤተኞች ነን በቃ ከልማብራ በሚገባ አገናኝሻለሁ። በደንብ ነው የምታወሪያት በአካል ደግሞ ስታይሽ ሞር ደስ የሚላት ይመስለኛል። አዲስ ይሄ ግን በቀጥታ የስልክ መስመራችን ላይ ተገኝተሽ ሰርፕራይዝ ስላደረግሽልን በጣም ነው የማመሰግነው። እሺ እኔ ማመሰግናለሁ ወዳጄ ጋር ስላገናኘኝ አመሰግናለሁ። እሺ አዲስ እሺ ጎበዝ ነሽ በርቺ። እሺ እሺ አመሰግናለሁ ፍቅር። እሺ እሺ ቴንክ ዩ ቻው መልካም ቀን አዲስ እግዚአብሔር ያክብርልኝ። ለእናንተም ለእናንተም አመሰግናለሁ። እሺ አዲስ ቻው። ምን ኮንፌንት ሰራሽ ብዬ ኮኔ ልደግፍሽ ነው ሳል አልሰራችሁ ብዬ ባካል ስታይ ነው እንግዲህ ደስ አለሽ? በጣም ደስ ብሎኛል አልጠበቅኩትም እንደዚህ ኪንጎ እንደዚህ ሰርፕራይዝ ያደርገኛል ብዬ። አመሰግናለሁ ኪንጎ ወዝ አዲስ ወዝ አዲስ